ሰላም ጤና ይስጥልን ተመልካቾች እንደምን አላችሁ? ይህ የኢትዮጵያ ቴሌቪዥን ነው። የወቅታዊ የት ፕሮግራማችን ይዘን ቀርበናል። የዛሬው የወቅታዊ የት ፕሮግራማችን የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በፓርላማ አባላት የሰጡት ማብራሪያ ላይ በተለይም ደግሞ ኢኮኖሚያዊ ጉዳዮችን የተመለከተ ይሆናል። ጠቅላይ ሚኒስትሩ በማብራሪያቸው በተለይም ከኢኮኖሚያዊ ጉዳዮች ጋር በተያያዘ የሀገሪቱ ምጣኔ ሀብታዊ እድገት እንዲሁም የዋጋ ግሽበት፣ የፋይናንስ ስርጭትና ያለፉት አመታት የሪፎርም ስራዎችን ውጤታማነት በተመለከተ ሰፊ ማብራሪያ መስጠታቸው ይታወሳል። ከዚህ በተጨማሪም የገንዘብ ለውጡና ያስገኘውን ውጤትን በተመለከተ በዛሬው የወቅታዊ የት ፕሮግራማችን የምንመለከታቸው ጉዳዮች ይሆናሉ። ጠቅላይ ሚኒስትሩ ከሰጧቸው ሀሳቦች መካከል በዚህም ላይ ተጨማሪ ማብራሪያዎችን እንዲሁም ሀሳቦችን እንዲያጋሩን ከብሔራዊ ባንክ አቶ ፍቃዱ ድጋፌን የብሔራዊ ባንክ ምክትል ገዥና ቺፍ ኢኮኖሚስትን እንዲሁም ደግሞ አቶ መለሰ ምናለን በብሔራዊ ባንክ ሲኒየር የማክሮ ኢኮኖሚ አማካሪን እዚህ ስቱዲዮ ጋብዘናል። እንግዶች እንኳን ደህና መጣችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ከሰሞኑ በመግቢያ ላይም ለማንሳት እንደሞከርኩት ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ በተለይም ኢኮኖሚያዊ ጉዳዮችን በስፋት ዳሰውበታልና በማብራሪያቸው አንደኛው በተለይም ከሀገር በቀል የኢኮኖሚ ማሻሻያ ጋር ተያይዞ አንዱ ቁልፍ አጀንዳ መሆኑ ይታወቃልና በዚህ ረገድ እስካሁን የነበረውን የመንግስት የበጀት ጉድለትን ከመሸፈን አንጻር ባለፉት ሶስት ዓመታት የተሰሩ ስራዎች፣ ኢኮኖሚው ከሚያመነጨውም ለመሸፈን የተካሄዱ እንቅስቃሴዎች ምን ይመስላሉ? ምን ውጤት ተገኘ ባለፉት ጊዜያት ከሚለው እንነሳ። አቶ ፍቃዱ ከርሶ ልጀምር። ሀገር በቀል የኢኮኖሚ ሪፎርም አንዱ አጀንዳ ቁልፍ አጀንዳ የመንግስት የበጀት ጉድለትን ከኢኮኖሚ ውስጥ ፋይናንስ የማድረግ ነው የነበረው። ከዚህ አንጻር ሪፎርሙ ከጀመረበት ከአንድ አመት ተኩል ገደማ አካባቢ ጀምሮ ብዙ ስራዎች ናቸው የተሰሩት። መጀመሪያ የሰራ ነው ምንድን ነው የመንግስት የግምጃ ቤት ሰነድ የማርኬት ስርዓቱን በገበያ እንዲመራ ማድረግ ነው። እሱ እንደ ፈረንጆቹ ከዲሴምበር 2019 ጀምሮ ቀድሞ ከነበረበት አካሄድ ዋጋው የሰነዶቹ ዋጋ በገበያ እንዲመራ ያደረግንበት ሁኔታ ነው ያለው። ከዛን ጊዜ ጀምሮ ሙሉ በሙሉም ባይቻልም ባለው አሁን ባለው የማርኬት ስትራክቸር መንግስት በጀት ጉድለቱን የመንግስት ሰነድ ወይም ትሬጀሪ ቢል እየሸፈነ ነው የሚገኘው። ባለፈው አመት በጀመርነው ልክ ያልጨረስንበት ምክንያት ምናልባት ኮሮና መጨረሻ ላይ መጥቶ በጀመርነው አካሄድ አልጨረስንም እንጂ አብዛኛውን የበጀት ጉድለቱን ከትሬጀሪ ቢል ለመሸፈን ነው እቅድ የተያዘው። በዚህ አመት ግን በተጠናከረ መልስ ሄደንበት ባለፉት 8 ወራት ብቻ የተጣራ 30 ቢሊዮን ብር መንግስት ከትሬጀሪ ቢል ወይም ደግሞ ከመንግስት የግምጃ ቤት ሰነድ ነው ፋይናንስ አደረጉ። ምናልባት ለአድማጮቻችን የተጣራ ስንል ምንድን ነው? ትሬጀሪ ማን ነው? ኦፕሽን በሚወጣበት ጊዜ መንግስት ለሁለት ነገር ነው ጨረታ የሚያወጣው። አንደኛ በዛን ቀን ማቹር የሚያደርጉ የሚመለሱትን ለመመለስና እንደገና ደግሞ ፋይናንስ በጀት ጉድለቱን ለመሙላት ነው። እና ኔት ስንል የተጣራ ስንል በዛን ቀን ማቹር የሚያደርጉ ተቀንሶ ለፋይናንሲንግ ብቻ የዋለው ማለት ነው። ባለፉት 8 ወራት ወደ 30 ቢሊየን የሚጠጋ ገንዘብ ከኢኮኖሚ ውስጥ ፋይናንስ ማድረግ የቻለበት ሁኔታ ነው ያለው። በዚህ አመት ከመንግስት ከብሔራዊ ባንክ የወሰደውን መንግስት የወሰደው የብድር መጠን ከምንጊዜም በላይ በጣም አነስተኛው ነው። አሁን እንደምታውቀው በዚህ አመትም ያልጠበቅናቸው ወጪ መንግስትን ወጪ የሚያስወጡ ነገሮች አሉ። እንደዛም ሆኖ ግን በዚህ አመት ባለፉት 8 ወራት 30 ቢሊዮን የተጣራ ገንዘብ ከሲስተሙ መንግስት በጀት ጉድለቱን ፋይናንስ ያደረገበት ሁኔታ ነው ያለው። ይሄ እንግዲህ አሁን የካፒታል ማርኬት ለማቋቋም ስራ እየተሰራ ነው። ወደፊት የካፒታል ማርኬት ሲቋቋም የበለጠ ደግሞ መንግስት በጀቱን ከሲስተሙ ውስጥ ማኔጅ የሚያደርግበት ሁኔታ የበለጠ እየተጠናከረ ይሄዳል። እስካሁን ባለው ሁኔታ በዚህ አሁን ባሉት ችግሮች ውስጥ ሁሉ ሆኖ መንግስት በጀት ጉድለቱን ከትሬጀሪ ቢል ሽያጭ ፋይናንስ እያደረገ ያለበት ሁኔታ ነው ያለው። በእኛ ግምገማ እስካሁን ያለው ጥሩ ነው የሚል ነገር ነው ያለን። በግምጃ ቤት ሰነድ ፋይናንስ ማድረግ ምንድን ነው ጥቅሙ? በተለይ ከዋጋ ንረት ጋር ሲባል እንግዲህ በግምጃ ቤት ሰነድ ካልሆነ ብሔራዊ ባንክ ወይም ውጭ ብድር ካልሆነ ምንድን ነው ሊሆን የሚችለው ማለት ነው? የበጀት ጉድለት የሚሞላው ከብሔራዊ ባንክ ተበድሮ ነው መንግስት። ስለዚህ ከብሔራዊ ባንክ ብድር ሲበደር አዲስ ገንዘብ ወደ ኢኮኖሚው እየገባ ነው። እና ብዙ ገንዘብ ወደ ኢኮኖሚ ሲገባ ምን ይፈጥራል ማለት ነው? የዋጋ ንረትን ይፈጥራል። ያው ወደ ፍላጎትን ስለሚጨምር ማለት ነው።
አንደኛው እሱን እንትን ለማለት ነው እንደው እንደምታው ምን ማለት ነው የሚለው ነገር ለምንድን ነው ወደ ገበያ ከገበያው መግዛት ያስፈልገው የሚለው ከገበያው ሲገባ እንግዲህ እዚህ ውስጥ ያለው ኢኮኖሚ ውስጥ ያለውን ገንዘብ ነው የሚወስደው ከባንኮች ከሲስተሙ ያለውን አዲስ የተየመጣ የለም እሱ ወስዶ ነው በጀትን ፋይናንስ የሚደረገው ሁለተኛ ይሄንን ሲያደርግ መንግስት እንደው ያሳየውን ቁርጠኝነት እንትን ለማድረግ ያህል ከብሔራዊ ባንክ ሲበደር ወይም ደግሞ እዚህ በፊት በነበረው ገበያ መር ባልሆነውም ሲበደር የሚበደርበት የወለድ መጠን በጣም ዝቅተኛ ነበር እንዴ ለማነጻጸር ያህል 1% እንኳን አይሞላም እዚህ በፊት ከተለይ ማህበራዊ ወስትና እንትሞች ሲወሰድ ማለት ነው ሲመንግስት ወስዶ ከነሱ ተበድሮ ሲገዛ 1% ባልሞላ ነው እንትን የሚያደርገው ከብሔራዊ ባንክም 3% እንደዚሁ ባልበለጠ ነው የሚበደረው ይሄን ማድረግ ከበጀት አንጻር ሲታይ ወጪው አነስተኛ ስለሆነ በጣም ነው ከመንግስት አንጻር አዋጭ የሚባል ነገር ነው ነገር ግን የመንግስት ደግሞ አላማ የመንግስትን በጀት ብቻ ሳይሆን የኢኮኖሚውን አጠቃላይ ሁኔታና በተለይ ደግሞ በግሉም ዘርፍ ያለውን ኢምፓክት የሚያመጣውን በዜጎች ላይ የሚያመጣው ኢምፓክት በማየት ዋጋ ከፍሎም ቢሆን ውድ የሆነውን የበጀት ፋይናንስ ማድረጊያ መንገድን መከተል አስፈላጊ መሆኑን ስለወሰነ መንግስት ከገበያው በገበያ መር በውድድር አውጥቼ ተበድሬ አሁን ለምሳሌ ኢንተረስት ሬቱ እንደዚህ ወለዱ እንደዚህ ሲሆን 7-8% 9% አንዳንድ ጊዜም ይሄዳል እንደ ጨረታው እንትን ይህን ያህል ነው መንግስት ቁርጠኝነት ያሳየው ለማለት ነው። አቶ ፍቃድ ወደ እርስዎ መጣለው። ቅድም የዋጋ ንረትን ስላነሱ አቶ መለሰ፣ በተለይም በሀገር በቀል የኢኮኖሚ ማሻሻያው አንዱ በፕሮግራም ውስጥ ትኩረት ከተሰጠው የዋጋ ንረትን መቆጣጠር ወይም ደግሞ አሁን ካለበት ባለ ሁለት አሃዝ ወደ አንድ አሃዝ ለማውረድም የተለያዩ ጥረቶች ሲደረጉ እናስታውሳለን። ና በዚህ ረገድ ግን ጠቅላይ ሚኒስትሩም ሲናገሩት እንደነበረው ላለፉት 15 ዓመታትም ሲንከባለል የመጣ ጉዳይ መሆኑን አንስተዋል በማብራሪያቸው። ና የዋጋ ንረትን ግን መቆጣጠር አልተቻለም። ከዚህ አንጻር ችግሩ ምንድነው? ለምንድነው ይሄንን ማስተካከል ያልተቻለው? በዚህ ረገድስ ብሔራዊ ባንክ ምንድነው ወደፊት ያስቀመጠው የፖሊሲ አቅጣጫ ይኖር ይሆን? እውነት ነው የዋጋ ንረት በመንግስት በሚፈልገው መልኩ መቆጣጠር ያልቻለው ነገር ቢኖር እስካሁን እሱ ነው። የዋጋ ንረትን የሚያስከትሉ ነገሮች የሆነበት ምክንያት በጣም ውስብስብ ችግሮች ነገሮች ስለሆኑ ነው። እንግዲህ የዋጋ ማለት ዋጋ ንረት የሚመጣው ምንድነው? በፍላጎትና በአቅርቦት መካከል ባለ አለመጣጣም የሚመጣ ነው። እንግዲህ ወይ ፍላጎት ከአቅርቦት በላይ ሲያድግ ወይም አቅርቦት ከፍላጎት ካለው ፍላጎት በታች ሲሆን የሚመጣ ነው እና ይህን ስንል እንግዲህ ከአቅርቦት አንጻር ስንል የአንድን እቃ አቅርቦት በሀገር ውስጥ የተመረተም ሊሆን ይችላል። በሀገር ውስጥ ሲመረት ለምሳሌ የምግብ ነክ እንትኖች በሀገር ውስጥ የሚመረቱት ካለው ከህዝብ እድገት ጋር በቂ ፕሮዳክቲቪቲው ወይም ምርታማነቱ በቂ ስላልሆነ ሊሆን ይችላል። እንደዚሁ ከውጭም ደግሞ የሚመጣው በቂ ስላልሆነ ሊሆን ይችላል። አንደኛው የአቅርቦት ችግር ይሄ ነው። ሁለተኛው የአቅርቦት ችግር ደግሞ የስርጭቱ የሎጂስቲክ ጉዳይ ነው። አንዳንድ ጊዜ በአንዱ የአገሪቱ ክፍል ተመርቶ ገበሬው እንዲሁም ገበያ የሚሸጥበት አቶ እየተቸገረ በሌላው የአገሪቱ ክፍል ደግሞ ውድ ሆኖ ተጠቃሚ ማግኘት የሚቸገርበት ጊዜ አለ። ከፍላጎት ደግሞ ያልተመጣጠነ ፍላጎት ለምሳሌ እንደው በምግብ ነክ ላይ ይሄ ምናልባት ላይሆን ይችላል። ምክንያቱም ምግብ ነክ እንግዲህ አንድ ሰው የሚያስፈልገውን አቅሙ ካለ የሚያስፈልገውን ከዚያ በላይ ምግቡን አይገዛው፣ የሚያስፈልገውን ነው የሚገዛው የአቅም ጉዳይ ካልሆነ በስተቀር። ግን በሌሎች ፍጆታዎች በቤት ለምሳሌ መግዛት ሊሆን ይችላል፣ እቃዎች መግዛት ላይ፣ መኪና፣ ቴሌቪዥን እንዲህ አይነት ነገር ላይ ግን ሰው ገንዘብ ብዙ ወደ ኢኮኖሚ ውስጥ የገንዘብ ስርጭት በበዛ ቁጥርና በሰዎች ገንዘብ በገባ ቁጥር ብዙ ማውጣት ሰው ሊፈልግ ይችላል። ያን አላስፈላጊ የሆነ ዲማንድ ወይም ፍላጎት ሊጨምር ይችላል። እሱም አንደኛው መንስኤ ነው። እንግዲህ ይህንን ወደ ከብሔራዊ ባንክ ስራ ጋር ለማገናኘት ነው የዋጋ ንረትን ለመከታተል ለመቆጣጠር አንድ የመንግስት ኤጀንሲ ብቻ አይደለም የሚያስፈልገው። በጣም የተለያዩ የመንግስት ኤጀንሲዎች በኮኦርዲኔትድ በሆነ መልኩ መስራት ያስፈልጋቸዋል። በተለይ በሀገር በቀል የኢኮኖሚ ማሻሻያ ፕሮግራም በፖሊሲም ፖሊሲዎችን ለማስፈጸም በሚያስፈልጉ መሳሪያዎች ወይም ኢንስትሩመንቶችን በኩል አዳዲስ ኢንስትሩመንቶችን በማስገባት ኢንትሮዲስ በማድረግ ብሔራዊ ባንክ በጣም ሲሰራ ቆይቷል። አሁንም እየሰራን ነው ያለ ነው። ብዙውን እስካሁን ድረስ ባለው አሰራር ብሔራዊ ባንክ ወደ ኢኮኖሚው ገንዘብ የሚያስገባበት እንጂ መልሶ የሚሰበስብበት ብዙ ኢንስትሩመንት የለውም። የሞኔታሪ ፖሊሲ ኢንስትሩመንት ማስፈጸሚያ መሳሪያዎች የሚባሉት ማለት ነው። አሁንን ይህንን ኢንስትሩመንት ኦልሬዲ ዲዛይን ተደርጎ ቦርድም አጽድቆት ከባንኮች ጋርም ተወያይተናል እና ወደ ዳይሬክቲቭ አውጥተን
ወደ ተግባር ለመሄድ ማለት ነው። ባንኮች ጋር ለምሳሌ ይነሃል በብድር ሊሆን ይችላል ወይም ሰነድ ብሔራዊ ባንክ የራሱን ሰነድ በመሸጥ ከኢኮኖሚስት ያለው ገንዘብ ብዙ ነው ብሎ ካሰበና የዋጋ ንረትን ያመጣ ብሎ ካሰበ ያንን መሰብሰብ ያለበትን ለባንኮች ሰነድ በመሸጥ መሰብሰብ ይችላል ማለት ነው። ይበደራል ማለት ነው። ዋጋ እየከፈለም ቢሆን ወለድ እየከፈለም ቢሆን የኢኮኖሚውን ጤናማነትና መረጋጋት የዋጋን መረጋጋት ለማረጋጋት ሲል እንደዚህ ያደርጋልና አሁን በቅርብ ጊዜ እነዚህን እንደዚህ አይነት የሞኔታሪ ፖሊሲ መሳሪያዎችን ወይም ኢንስትሩመንትስን ወደ ተግባር እንገባለን ማለት ነው። የዋጋ ንረት መንስኤዎች ብዙ ናቸው። ብዙ ከመሆናቸው የተነሳ ኮኦርዲኔትድ የሆነ እንትን ይፈልጋል። ወደኛ ስንመጣ ወደ ብሔራዊ ባንክ የገንዘብ ስርጭትን ኢኮኖሚ ከሚሸክመው በላይ ባለመልቀቅ ነው ያንን ኮንትሪቢዩት ማድረግ የሚችለው። እዚህ ላይ አንድ ነገር አለ። ምንድን ነው? የገንዘብ ፖሊሲ የሚሆን የፊዚካል ፖሊቲኛውን ፖሊሲ ዛሬ ፖሊሲ አውጥተህ ዛሬውን ውጤቱን አታይም እና ለምሳሌ አሁን እኛ የጀመርነው ነገር አለ። የገንዘብ ፖሊሲም ታይት ማድረግ፣ የፊስካል ፖሊሲም ታይት ማድረግ፣ መንግስት እንደዚህ ቅድም ያልናቸው ነገሮች በሙሉ ማለት ነው። የእነዚህ ነገሮች ውጤት በኋላ ነው የሚታየው፣ ጊዜ ይወስዳል እና ኢሚዲየትሊ የፖሊሲ ላግ የሚባል ነገር ስላለው ዛሬውኑ ያደረግከው ነገር ወደ ፍሩት የማታገኝበት ነው። ይሄ የዋጋ ንረት ሁኔታ እና አንዱ ይሄ ነው። ቀደም ብለን ምናልባት ከፍ ያለ ገንዘብ ወደ ኢኮኖሚ ረጭትን ከሆነ ስትራክቸራል ሊኩዲቲ ኢኮኖሚ ውስጥ ኦልሬዲ ካለ ዛሬ የምናደርጋቸው ነገሮች ከሌሎቹ ባለድርሻ አካላት ኮንትሪቢሽን ጋር ተደምሮ በጊዜ ሂደት ነው ውጤት የሚያመጣው እና ለዛም ይመስለኛል በሌሎቹ የሪፎርም እንትኖች ላይ ጥሩ ውጤት እያገኘን በዚህ በዋጋ ንረት ላይ እስካሁንም ውጤት ሊመጣ ያልቻለው እንትኑ የሪስፖንድ የሚያደርግበት ሁኔታ ላክ ስላለው ጊዜም ስለሚፈልግ ነው። ምናልባት አሁን በጀመርነው ሁኔታ ከሆነ ጊዜ በኋላ ሪስፖንድ ያደርጋል የሚል እምነት አለን። ይህን ለመጨመር ነው። ሪስፖንድ የማድረግበት ጊዜ አለው። ላክ ኤፌክት የሚባል ነገር ስላለው ነው ለመጨመር። ጥሩ። ምናልባት ቅድም አቶ መለሰም ሲያነሱት ስለነበረ ለአቶ ፍቃዱ ለእርስዎ ነው ይህን ጥያቄ ማነሰው። አንዳንድ ጊዜ በብሔራዊ ባንክ በኩል ወይም ደግሞ መንግስት የሚበደራቸው ገንዘቦች ወደ ገበያው ይሰራጩና በተለይ ከዋጋ ንረት ጋር ተያይዞ ከዋጋ ግሽበት ጋር የራሳቸውን አሉታዊ ተጽዕኖ የሚያሳድሩበት ሁኔታ አለ። በዚህ ረገድ በተለይም የአዲሱ የብር ምንዛሬ በህጋዊ መንገድ የገንዘብ ዝውውሩ እንዲከናወን እንዲሁም ደግሞ የቁጠባ ባህል እንዲያድግና በዚህ ረገድ ከባንኮችም በመበደር ኢኮኖሚውን ለማነቃቃት የነበረው አስተዋጽኦስ ምንድን ነው? ከብር ቅያሬው ጋር ተያይዞ አንደኛው የከረንሲ ሪደምሽን የገንዘብ ለውጥ አንደኛው አላማ የነበረው ከባንክ ውጪ ከፎርማል ሲስተም ውጪ የሚዘዋወረውን ገንዘብ ወደ ፎርማል ሲስተም የመለ አንደኛው አላማ ይሄ ነው የነበረው። ከዚህ አንጻር ያው ከፖሊሲ ከገንዘብ ከመቀየሩ በፊት በኢኮኖሚ ከባንክ ውጪ ያለው የገንዘብ መጠን በእጅጉ የቀነሰበት ሁኔታ ነው ያለው። በአንጻሩ ደግሞ ባንኮች በጣም በብዙ ቢሊዮን የሚቆጠር ብር ምናልባትም ባለፉት 6 ወራት 96 ቢሊዮን ነው የተባለው በክቡር ጠቅላይ ሚኒስትር። አሁን የ8 ወራትን በምናይበት ጊዜ ከ104 ቢሊዮን ብር በላይ በዚህ በከረንሲ ለውጥ ምክንያት ዲፖዚት ሰብስቧል ባንኮቹ። በአካውንት በምናይበት ጊዜ የ6 ወር ወደ 6.2 ሚሊዮን አዲስ አካውንት እንደተከፈተ አሁን የ8 ወር ስናይ የትግራይ ቆይቶ ስለ ተቋርጦ የነበሩ የትግራይ የገንዘብ ለውጡ በኋላ ላይ ከዲሴምበር በኋላ እንትን ስላደረግ ነው አሁን ወደ 8 ወደ 7 ሚሊዮን አዲስ አካውንት ነው የተከፈተው። በዚህ ላይ ወደ 104 ቢሊዮን ተጨማሪ ዲፖዚት ባንኮች መሰብሰብ ችሏል። ስለዚህ ዲፖዚት በመሰብሰብና የማህበረሰቡን ወደ ፎርማል ሲስተም ለማምጣት በዚህ በኩል ከፍተኛ አስተዋጽኦ ነው ያለው የገንዘብ ለውጡ። ከዚህ ጋር ተያይዞ የባንኮች የዲፖዚት ሞቢላይዜሽን ይሄኛው ከመቶ በላይ ቢሊዮን በዚህ በተጨማሪ አካውንቶች የመጣ ቢሆንም በተጨማሪም ደግሞ የሰበሰቡ ስላለ ባለፉት 8 ወራት ብቻ ከ184 ቢሊዮን በላይ ብድር ማነቅ ዲፖዚት መሰብሰብ የቻሉበት ሁኔታ ነው ያለው። በዚህ ውስጥ የገንዘብ ለውጡ ከፍተኛውን ድርሻ እንዳበረከተ የኛ ስታቲስቲክስ ያሳያል። ቅድም ጠቆም ለማድረግ እንደሞከርኩት ብሔራዊ ባንክ በኢኮኖሚ ውስጥ ያለውን ገንዘብ ስርጭት የሚቆጣጠረው ከባንኮቹ ጋር ባለው ኢንተራክሽን ነው። ስለዚህ አሁን አቶ ፍቃዱ እንዳለው ብዙ ገንዘብ ወደ ባንክ ሲስተም ገባ ማለት ብዙ አካውንቶችን በመከፈት ዲፖዚቱ ጨመረ ማለት ምን ማለት ነው? ብሔራዊ ባንክ መቆጣጠር የሚችለው ገንዘብ ፕሮፖርሽን ወይም ሸር ጨመረ ማለት ነው። እና ለምሳሌ ከብር እንትኑ በፊት ከ50-55% ያለው ኢኮኖሚ ውስጥ ያለው እንትን ከባንክ ውጭ ነበረ። ከዚያ ወደ ብር ቅያሬ ስንሄድ እሱ ሪቨርስ ሆነ። በጣም የባንኮች እጅ ያለው ገንዘብ ጨመረ፣
ከባንኮች ውጭ ያለው ገንዘብ ቀነሰ። ያ ማለት ብሔራዊ ባንክ የገንዘብ ስርጭቱን መቆጣጠር የሚችልበትን አቅምም ወይም ፓወሩም ይጨመራል ማለት ይጨምራል ማለት ነው። እና ይሄንን የሞኔታሪ ፖሊሲ ኢፌክቲቭነስ ወይም ውጤታማነት ላይ ኢምፓክት አለው ለማለት ፈልጌ ነው። ሌላው ጉዳያችን በተለይም ጠቅላይ ሚኒስትሩም ካነሱት ሐሳብ መካከል እስካሁን በኢንቨስትመንት ደረጃ ሪፎርሙ ከመካሄዱ በፊት በነበሩት ጊዜያቶችም አብዛኛውን ኢንቨስትመንት የሚያከናውነው መንግስት ነው። በመንግስት የሚከናወኑ ስራዎች ከግል ባለሀብቱ ጋር ሲነጻጸር የተሻሉ ነበሩ። ከዛ በመቀጠል ግን በተወሰነ መልኩ የግል ባለሀብቱ በዚህ ዘርፍ እንዲሳተፍ በኢኮኖሚ ውስጥ ያለው ድርሻ እንዲያድግ የተለያዩ ጥረቶች በመደረጋቸው አሁን የመንግስት ድርሻም እየቀነሰ የመጣበትና የግል ባለሀብቱ ድርሻ ከፍ እንዲል የተሰሩ ስራዎችን ማንሳት እንችላለንና በዚህ ረገድ ይህንን ለማሳካት የተከናወኑ ስራዎች ምን ነበሩ? እንዲሁም ደግሞ በተለይም ለግሉ ዘርፍስ የተሰጠው የባንክ ብድር ምን ገጽታ ነበረው የሚለውን አቶ መለሰ ከርሶ ልጀምርና ወደ አቶ ፍቃዱ መጣለሁ። እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ ፋይናንስ በጣም አስፈላጊ ነው ለኢኮኖሚው። ፋይናንስ ማለት እንደው የሞተር ኢንጂን እንደማለት ኦይል ማለት ነው። ኢኮኖሚው እንዲሄድ የሚያደርግ ነው። እና የግል ዘርፉን ለማሳደግ ወይም ግል ዘርፉ ብዙ የስራ ፈጣሪ እንዲሆን ለማድረግ ሲባል ፋይናንስ ተጠቃሚ የፋይናንስ ስርጭቱም ያንን ሪፍሌክት ማድረግ አለበት። እና ለምሳሌ ይሄ በተለይ የዴቨሎፕመንታል ስቴት የሚባለው ሀሳብ እና መንግስት ተኮር የኢንቨስትመንት ፕሮግራም ከመጀመሩ በፊት በፈረንጆች 2005 አካባቢ ማለት ነው የተጀመረው። ከዚያ በፊት የነበረው በኢኮኖሚ ውስጥ ያለው የፋይናንስ ወይም የብድር ክምችት ፕሮፖርሽኑን ብናየው የግሉ ዘርፍ ወደ 85% ሸሩን የሚይዝ፣ መንግስት ደግሞ ወደ 15% ሸር የሚይዝ ነበረ። እሱን ከዚያ በኋላ በተደረገው የአቅጣጫ የመንግስት አቅጣጫ ብዙውን የፋይናንስ አቅርቦት ወደ መንግስት ሲባል የፌዴራል ገቨርንመንቱን ብቻ ማለታችን ሳይሆን የመንግስት የልማት ድርጅቶችን ሁሉ ጨምሮ ስለተደረገ ከለውጡ በፊት ያ ስታቲስቲክ ቅድም የነገርኩሽ 15 መንግስት 18 ፕራይቬት ሴክተር የነበረው 85 የፕራይቬት ሴክተር የነበረው ተገልብጦ 2/3 መንግስት 1/3 የፕራይቬት ሴክተር ነበረ። ይህንን ከዚህ ተነስቶ ነው እንግዲህ ፕራይቬት ሴክተር 1/3 ብቻ ሆኖ የስራ እድል ፈጣሪ ሊሆን አይችልም በሚል ይህንን ፋይናንስ ለፕራይቬት ሴክተሩ ወይም ለግሉ ዘርፍ አቅርቦት እንዲጨመር መንግስት ባደረገው ጥረት መሰረት አሁን አንደኛ እንግዲህ እዚህ በፊት የተከማቸው ሸር አለ ኦልሬዲ በመንግስት እጅ ያለው እና እሱን መቀየር ስለማይቻል ቢያንስ አዲስ የሚገባውን ግን ጠቅላይ ሚኒስትሩም እንዳሉት እስከ 76% አሁን ባለፉት 8 ወራት ያለውን ብናየው 76% ለግል ዘርፍ ነው የሄደው። ይህን በማድረግ ቢያንስ የ2/3 የነበረው አሁን ስቶኩ ማለት ነው የተጠራቀመው 50% ደርሷል። እንግዲህ ለወደፊት ይህንን ማስቀጠል ነው። ይሄ የሆነበት ምክንያት ምንድን ነው? አንደኛ የመንግስትን የብድር በተለይ ደግሞ የልማት ድርጅቶችን ብድር እንዲገታ ማድረግ፣ ሁለተኛ ደግሞ ፕራይቬት ሴክተሩ እንዲበደር የሚያስችሉ የሚያበረታቱ ሌሎች ፖሊሲዎችን ኢኮኖሚው እንዲነቃቃና እንደሱም ብድር እንዲፈልጉ ማድረግ ነው። ይሄ እንግዲህ አሁን ባለው ሲስተም አሰራር የፋይናንስ አቅርቦት ስርዓት የተደረገው ጥረት ነው። የካፒታል ገበያ ለማቋቋም ጥረት እየተደረገ ነው። የካፒታል ገበያ ዋናው አላማው በኢኮኖሚ ውስጥ የሎንግ ተርም ወይም የረዥም ጊዜ ቁጠባንና የረዥም ጊዜን ብድርን ገበያን መመስረት ነው። የረዥም ጊዜ ቁጠባ ማድረግ የሚፈልጉ ብዙ የኢኮኖሚ ስቴክሆልደርስ አሉ። ለምሳሌ የማህበራዊ ዋስትና ገንዘቡን ለረዥም ጊዜ አይፈልጉትም። ጡረታ አንድ ሰው ስራ ጀምሮ ጡረታ እስከሚወጣ ረዥም ጊዜ ስለሚቆይ በዚያ ልክ ጥሩ ወለድ ወይም ሪተርን የሚያገኝ ኢንቨስትመንት ላይ ያስቀምጠው ለረዥም ጊዜ ማስቀመጥ ይፈልጋሉ። የመድን ድርጅቶችም እንደዚሁ የህይወት ኢንሹራንስ ሰጥተውኝ ለረዥም ጊዜ እንደዚሁ እነሱም አይፈልጉትም። እንደዚህ አይነት እንትኖች አሉ። ከዚያም አልፎ ደግሞ ባለሀብቶች አሉ። የረዥም ጊዜ ቁጠባ ገበያ ስለሌለ ብዙ ሰው አሁን ለምሳሌ ቤት በመግዛት መኪና በመግዛት እንደዚህ ቋሚ ንብረቶችን በማካበት እንደሱ ነው ሀብት ማካበት የሚፈልጉት። ይሄ ደግሞ ኢንኤፊሽንት ነው ለኢኮኖሚው። ለምን? ሊኩዲቲ ወይም ፈሰስ ባህሪ የለውም። ለሌላ ኢንቨስትመንት መወል የሚችል አይደለም። ስለዚህ ካፒታል ገበያ እንደዚህ አይነት የረዥም ጊዜ ቁጠባ ፍላጎት ያላቸውን ሰዎች ገንዘብ ወስዶ የረዥም ጊዜ ኢንቨስትመንት ፍላጎት ላላቸው አምራቾች በማበደር
የሥራ ዕድል ፈጠራ የኢኮኖሚ እድገትን ማበረታታት ነውና ይሄንን ሪኮግናይዝ በማድረግ ይሄንን በመረዳት መንግስት ከፍተኛ ሥራ እየሰራ ይገኛል በዚህ ጉዳይ ላይ ማለት ነው። የዚህ የግሉ ዘርፍ የብድር ድርሻ ባለፉት 3 አመታት በ2010 45% ነው የነበረው። እንትኑስናውራ በዛን አመት የተሰጠውን የብድር መጠን ቅድም እንደተገለጸው ስቶኩን ካየን በዛን ጊዜ በጣም ሎ ነበር። አሁን እየጨመረ የመጣበት ሁኔታ አለ። ግን በዛች አመት ከተሰጠው የብድር መጠን ውስጥ 45% ነው የነበረው። ዛሬ ላይ 2013 የ8 ወራትን በመናበብ ጊዜ ወደ 76.6% ያደገበት ሁኔታ ነው ያለው። እዚህ ላይ አንድ መጠቀስ ያለበት ነገር የሪፎርም በተጀመረ ጊዜ ባለፈው ዲሰምበር በፈረንጆቹ 2019 ብሔራዊ ባንክ አንድ የወሰነው ውሳኔ ነበር። ምንድነው? ከዛ ከዲሰምበር 2019 በፊት ባንኮች ከሚያበድሩት ላይ ወደ 77% የብሔራዊ ባንክ ትሬጀሪ ቢል ይገዙበት ነበረ። ያንን ውሳኔ መንግስት ወስኖ ያ መመሪያ ሲነሳ የባንኮች ለግሉ ኢኮኖሚ የማበደር አቅማቸው በዛ ልክ ጨመረ ማለት ነው። ስለዚህ ቁጣባ በመሰብሰብ ብቻ ሳይሆን የመንግስት ፖሊሲም ራሱ ልክ በሆም ግሮን በሀገር በቀል ኢኮኖሚ ሪፎርም እንደተቀመጠው በተግባር የግሉን ዘርፍ የሚያበረታታ እንደነበረ ይሄ ማሳያ ነው ማለት ነው። የዛ ፖሊሲ መቀየርም ራሱ ለግሉ ዘርፍ የብድር ተደራሽነት የራሱ የሆነ ከፍተኛ አስተዋጽኦ አለው ማለት ነው። ተጨማሪ 27% ባንኮች ከዚህ ወደ መንግስት ዘርፍ ይዞር የነበረውን ወደ ግል ማዞር ስለቻሉ አንዱም እሱ ነው ማለት ነው። አሁን እየተሻሻለ ለመጣው የግሉ ዘርፍ የብድር ተጠቃሚነት አንዱ የዛ ፖሊሲ መቀየር ነው ማለት ነው። ይሄ ለመጨመሪያ በዛው አያይዘው እንዲመልሱልኝ ጠቅላይ ሚኒስትር አብይ አህመድ በተለይም ለፓርላማ አባላት ካነሱት ማብራሪያ ውስጥ አንዱ የወጪና ገቢ ንግድን በተመለከተ የሚያነሱትን ማየት እንችላለን። በተለይም በሀገር በቀል ኢኮኖሚ ማሻሻው ላይ በከፍተኛ የሆነ የወጪና ገቢ ንግድ ያለመመጣጠን አለ። በዚህ ረገድ ባለፉት 3 አመታት ደግሞ የተለያዩ ተግባራት መከናወናቸውን ጠቅላይ ሚኒስትሩ አንስተዋል። እንደውም እሳቸው እንዳነሱት በተለይም በ2010 የነበረውን አሁን 2012 ላይም እስከ 10.1% አካባቢ ወረደ። የ4.6% አካባቢ ልዩነት እንዳለው ማንስተዋልና በዚህ ረገድ እንደው በአጠቃላይ ጉድለቱ አሁን ያለበት ደረጃ ምን ይመስላል? የሀገር ውስጥ ጥምርታ ሲባልስ ምን ማለት ነው? አሁን ለምሳሌ እሳቸውም እንዳነሱት ከዜሮ በታች ወደ 10.1% ደርሷል ሲሉ ምን ማለት ነው? ኤክስፖርት የውጭ ንግድ የሚባለው ዘርፍ ባለፉት 5 አመታት ከባለፈው ከ2012 ዓመተ ምህረት በፊት ባሉት 5 አመታት በተከታታይ የአመቱ ቅናሽ ነበር የሚያሳይ የነበረው። ለመጀመሪያ ጊዜ ባለፈው አመት እድገቱ ፖዚቲቭ ወይም ደግሞ ጭማሪ ያሳየበት አመት ነው የነበረው፣ ባለፈው በ2012 ዓመተ ምህረት ማለት ነው። በዚህም አመት ቀጥሎ ባለፉት 8 ወራት ወደ 17% ክቡር ጠቅላይ ሚኒስትሩ የስድስት ወር ነበር የተናገሩት 21%፣ አሁን የስምንት ወሩን ስናይ ወደ 16.6 አካባቢ ፐርሰንት ጭማሪ ያሳያል። ለዚህ ደግሞ ከፍተኛውን አስተዋጽኦ ያደረገው የሚኔራል የማዕድን ዘርፍ ነው። የወርቅ ለምሳሌ ባለፈው አመት 8 ወር 17 ሚሊዮን ዶላር ነው የነበረው፣ በዚህ አመት 8 ወር ወደ 405 ሚሊዮን የአሜሪካን ዶላር ነው ገቢ የተገኘውና ከፍተኛ የሆነ መነቃቃት ነው ያለው። ከጂዲፒ ከሀገሪቱ የጥቅል ምርት አንጻር ስናይ አንደኛ የበጀት ማን ነው የንግድ ጉድለት የንግድ ሚዛን ማለት ወደ ውጭ የላክ ነው ሲቀነስ ከውጭ ያስገባ ነው ማለት ነው። እዛ ኔጌቲቭ ይመጣው ወደ ውስጥ የምናስገባው ትልቅ ስለሆነ ወደ ውጭ የምንልኮ አነስተኛ ስለሆነ ሲቀናነስ ኔጌቲቭ ነው የሚሆነው። ለጂዲፒ ስናካፍል ያው ሬሽዮ ኔጌቲቭ ይሆናል ያ ነው። እና ይሄ ሬሽዮ ኔጌቲቭ 14% ነው የነበረው ማለት ወደ ውጭ የላክ ነው ሲቀነስ ወደ ውስጥ ያስገባ ነው ሲካፈል ለሀገሪቱ ጠቅላላ ምርት እንደማለት ነው። ወደ 14% ነው የነበረው። ያ ነገር እየቀነሰ መጥቶ በዚህ አመት 8 ወር 9.3% ኔጌቲቭ 9.3% ደርሷል ማለት ነው። ይሄ ምንድን ነው እንግዲህ ይሄ የንግድ ጉድለት በሁለት መንገድ ይመጣል። አንደኛው ወደ ውጭ የሚላከው ምርት በመጨመር ከውጭ የሚገባው በመቀነስ ሊሆን ይችላል። ከውጭ የሚገባው ምርት ግን በምን ቀነሰ የሚለው ነገር ላይ ትንሽ ስትሬስ ማድረግ ያስፈልጋል። አንደኛ ከውጭ በሚገቡት ምርት ፋንታ ሀገር ውስጥ በማምረት ሰብስቲቱት በማድረግ ሊቀንስ ይችላል። ሁለተኛ ኮንትሮል በማድረግ ሊቀንስ ይችላል፣ ከውጭ የሚገባው ምርት ማለት ነው። በሶስተኛ ደረጃ ደግሞ በታሪፍ በተለያየ መንገድ ሊቀንስ ይችላል። በአራተኛ ደረጃ የውጭ ምንዛሬ በማጣትም ሊሆን ይችላል።
ስለዚህ ያም ሆነ ይህ ግን ከውጭ የሚገባው ምርት በመጠነኛ ቅናሽ በማሳየቱና ወደ ውጭ የሚላከው በመጨመሩ በሁለቱም ምክንያት የንግድ ጉድለቱ ተሻሽሏል። ከሀገሪቱ የምርት አጠቃላይ ምርት ጋር ሲነጻጸር ያው እንደተባለው ከ14% ወደ 9.3 አሁን የ8 ወር ስናይ ሊወድቅ ይችላል ማለት ነው። ሶ በሁለቱም መንገድ የመጣ ነው። ምናልባት የኢምፖርት ይሄ ከዋጋ ወደ ሀገር ውስጥ የሚገባው የሸቀጥ ሁኔታን በሚናይበት ጊዜ በአብዛኛው የቀነሰው የመንግስት ነው። በነገራችን ላይ አብዛኛው የሚቀነሰው የመንግስት ዘርፍ ነው እንጂ የግሉ አይደለም። አሁን የ8 ወር ስናይ የግሉ ዘርፍ በ2.2% ነው የቀነሰው። የመንግስት ግን ወደ 22% የቀነሰበት ሁኔታ አለ። በዚህም ስናይ የውጭ ምንዛሪ በማግኘትም የግሉ ዘርፍ በዚህም ዲፋይን በዚህም በቅድም እንዳልነው እንደ ሎካል ከረንሲው በዚህም ራሱ የተሻለ ተጠቃሚ የሆነ ያለው የግሉ ዘርፍ ነው ማለት ነው። ሶ በአጠቃላይ የንግድ ሚዛን ከጂዲፒ ከሀገሪቱ ምርት አንጻር ሲለካ በራሱ እየቀነሰ መጥቷል። ከምርት ጋር ሲለካም እየቀነሰ የመጣበት ሁኔታ አለ። የዚህም ፖዚቲቭ ነገር የሚያጎላ ነገር ምንድን ነው? ጂዲፒው እየጨመረ እያለ ሬሾ በሚቀንስበት ጊዜ ይሄ በሳይንቲፊካሊም ፖዚቲቭ ተደርጎ የሚወሰድ ነገር ነው። ምክንያቱም ከስር ያለው ጂዲፒው እየጨመረ ሬሾ የሚቀንስ ከሆነ የላይኛውም እየተሻሻለ እንደሆነ ስለሚያሳይ በዚህ አሁን ባለው ሁኔታ ለምሳሌ ኮሮና አለ፣ ወደ ሰሜን ህግ ማስከበር ጉዳይ አለ፣ በየቦታው ሰላም የሚያሳጡ ነገሮች፣ በዚህ ሁሉ ውስጥ ግን የወጪ ንግዱ በዚህ ደረጃ መሻሻሉ እንደ ፖዚቲቭ ነገር የሚታይ ነገር ነው። ከዚህ በፊት ምንድን ነው በጣም ትልቅ 14-15% ስንሄድ የነበረው በብድር በተለይ ትልልቅ ፕሮጀክቶችን ፋይናንስ ለማድረግ እንበደራለን። ምንበደርበት ደግሞ በጣም ኤክስፔንሲቭ የሆነ ውድ የሆነ የኮመርሻል ወይም በጣም ሀይ ኢንተረስት ሬት ያለበት እንትን ተበድረን ነው። ያን ተበድረን ኢምፖርት በማድረግ ምንከፍለው እና ምንፈጥረው የንግድ ጉድለት የውጭ ንግድ ጉድለት በጣም ዴንጀረስ ነው። ለምን ነገ ምንከፍለው ነው ታንቀን ምንከፍለው እንትን ነው። አሁን እዚህ ያደረሰን የዕዳ ጫና ምናምን የሚባለው ነገር ያደረሰን በነገራችን ላይ ይሄኛው ይሄ ችግር ነው። ስለዚህ አሁን እየቀነሰ የመጣበት አንደኛው ምክንያት ጠቅላይ ሚኒስትሩን በንግግራቸው እንዳሉት አንደኛ በተለይም ደግሞ ኮመርሻል ተርምስ ወይም ውድ የሆኑ ብድሮችን በፕራይቬት ሴክተር የሚበደሩ ውጭ ያሉ ወይም የውጭ ያሉ ባንኮች የሚያበድሯቸውን አይነት ብድሮችን መንግስት ፍሪዝ አደረገ ወይም ደግሞ አቆመ። እሱ ነው። ሁለተኛ ደግሞ መንግስት በእጁ ላይ ያሉ ፕሮጀክቶችን መጀመሪያ ሰርቶ ሳይጨርስ ሌላ አዲስ ፕሮጀክት ውስጥ እንዳይገባ ብሎ በተለይ እንትኖች የልማት ድርጅቶችን ባወጣው ፖሊሲ መሰረት የብድሩ የምንበደረው መጠን ጤናማና አነስተኛ ግን ጤናማ እየሆነ ሲመጣ በዚያ ልክ ደግሞ ኢምፖርት የምናደርገው ወይም ከውጭ የምናስመጣው እቃ እየቀነሰ ሲመጣ የጉድለቱም እንደዚህ እየቀነሰ ይመጣ። በዚያ ምክንያት የምናመጣው አድጀስትመንት በጣም ጠቃሚ ነው። ግን በአጠቃላይ ግን ጉድለት በራሱ ብቻ መጥፎ ተደርጎ መቆጠር የለበትም ለማለት ፈልጌ ነው። ጥሩ። በዛው የአስር ዓመቱን ፍኖተ ብልጽግና እንመልከትና በዚህ ረገድ በተለይም ይህንን ለማሳካት በሚደረገው ሀገራዊ ርብርብ ላይ የኢትዮጵያ ብሔራዊ ባንክ እንዲሁም ደግሞ አጠቃላይ የፋይናንስ ዘርፉ ሚና ምን ይመስላል፣ እነዚህ ደግሞ ስኬታማ እንዲሆንስ ምን እየተደረገ ነው የሚለውን ሀሳብ ይስጡበት። እሺ፣ በጣም ጥሩ። እንግዲህ የአስር ዓመቱ እንትን ሲዘጋጅ ማለት ነው የፍኖተ ብልጽግና ሲዘጋጅ ብሔራዊ ባንክን በፋይናንስ ዘርፍ በኩል ያለውን የፋይናንስ ዘርፉ ምን ያህል ኮንትሪቢሽን ይኖረዋል የሚለውን ኢንቨሎፑን ኮንትሪቢዩት አድርጓል። ያው ጠቅላይ ሚኒስትሩም እንዳሉት ከተለያዩ መስሪያ ቤቶች ዘርፍ መስሪያ ቤቶች የመጣ ኮንትሪቢዩሽን ነው እንደዚህ አግሪጌት ተደርጎ ተጠቃለው የቀረበው እንዳሉት ማለት ነው። ብሔራዊ ባንክም እንደዚሁ አቅርቧል ማለት ነው። የፋይናንስ ዘርፉ ኮንሰርቫቲቭ በሆነ መልኩ ይህን ያህል ፋይናንስ አቅርቦት በዚህን ያህል እያደገ ለኢኮኖሚ እድገት ኮንትሪቢዩት ያደርጋል ወይም ያበረክታል ብሎ እንትን አድርጓል ብሔራዊ ባንክ። አሁን ያንን ወደ መሬት ለማምጣት ያንን እቅድ ተግባራዊ ለማድረግ ምን ማድረግ አለብን? ከግሉ ዘርፍ ጋር በተለይም ደግሞ ከፋይናንስ ዘርፉ ጋር መሰራት አብሮ መሰራት አለበት። ስለዚህ በጣም ዝርዝር የሆነ የአስር ዓመት የፋይናንስ ዘርፉን ደግሞ ራሱን የቻለ ዝርዝር ዲቴይል የሆነ ያንን ያስቀመጥነውን ኢንቨሎፑን ወደ ብትን አድርጎ ወደ ተግባር የሚያመጣ የአስር ዓመት እቅድ እየሰራን ነው። ይህን ስንሰራ እዚህ በፊት ሲደረግ እንደነበረው መንግስት እቅዱን አውጥቶ ሀሳብ ስጡበት በሚል አይደለም። ገና ሀሳቡን ስናመጣ እቅዱን ስናወጣ አብረን የባለ ድርሻ አካላት ባንኮች፣
የኢንሹራንስ እንትኑ የማህበራዊ ዋስትናም የሁሉም የፋይናንስ ዘርፍ ባለድርሻ አካላትም አብረን ሐሳብ እየተቀያየርን ነው። ወደ 10 አመት እቅድ ዝርዝር ስራ ውስጥ እየሰራን ያለ ነው። እነሱ ራሳቸው ቪዥኑን ሴት በማድረግ እቅዱ ጎል ሴት በማድረግ በየ 3 አመቱ በየ 6ኛው አመት ከ10ኛው አመት ምን ደርሳለን የሚለውን ሴት በማድረግ እነዚህን ለማድረግ ደግሞ እንቅፋቶች ምንድናቸው? እንቅፋቶችንስ እንዴት እናነሳቸዋለን የሚለውንም ራሱ የሪፎርም ሮድ ማፕን በማውጣት አብረን እየሰራን ያለ ነው። ብልጽግና ፍኖተ ካርታ የሁሉም ስቴክሆልደሮች አሻራ ያለበት ነው። ቅድም አተመለሰ እንዳለው በዚህ ላይ ተሳተፈ መስሪያ ቤት የለም። የኛም መስሪያ ቤት እንደ ብሔራዊ ባንክ እኛም በሚመለከቱ ነገሮች ላይ ቀጥተኛ ተሳታፊ ነበር። አሁን ደግሞ እኛ ወርድን በእኛ ዘርፍ ያሉ ደግሞ አሉ አይደል የፋይናንስ ተቋማት ሬጉሌተርስ ኮንን ድረስ ወደ እነሱ ደግሞ ወርድን አሁን እየሰራን ነው። መጀመሪያ አግሪጌት ፓርቱን አግሪጌቱን የፋይናንስ ዘርፉን አግሪጌት በእኛ በኩል ያለውን ኮንትሪቢዩት ያደረግንበት ሁኔታ ስላለ ኤስኤፍኤስ ኮምፕሬሄንሲቭ የሁሉም ባለድርሻ አካላት የተሳተፉበት ነው የሚለውን ለመጨመር ያህል ብቻ ነው። የመጨረሻው ጥያቄ በተለይም ባለፈው አመት በባንኮች የገንዘብ ጥረት አጋጥሟቸው እንደነበር ይታወሳልና ብሔራዊ ባንክ ደግሞ ይህንን የገንዘብ ጥረት ለመፍታት የተለያዩ እርምጃዎችን የመፍትሄ ሀሳቦችንም ሲያቀርብ መቆየቱ ይታወሳል። በዚህ ረገድ በአሁኑ ወቅት ይህ ሁኔታ በምን ደረጃ ላይ ነው የሚገኘው? በተለይ የገንዘብ ለውጡ ቀደም ሲል አንስተኑ ነበር የቁጠባ ባህልን በማሳደግ የበኩሉ ሚና ተወጥቷል። ነገር ግን አሁን ላይስ እንደዚህ አይነት የገንዘብ ጥረቶች ሲከሰቱ የነበረው ሚና ምን ነበር የሚለውን አቶ ፍቃዱ ሀሳብ ይስጡበት። አዎ እንዳልኩ ነው ባለፈው አመት ከኤንድ ኦፍ ሴፕቴምበር እስከ ማርች አካባቢ ከፍተኛ የሆነ የሊኩዲቲ ፕሮብሌም በባንኮች ተከስቶ ነበረ። በዛን ጊዜ ብሔራዊ ባንክ በተለያዩ ሜጀሮችን ወስዷል። ከነዛ ሜጀሮች አንዱ ቀደም ብሎ በኤንቢ ቢል በሚባለው ከኛ የገዙትን በዚህ አመት ይከፈል የነበረው ወደ 15 ቢሊዮን ባለፈው አመት መልሰን የሰጠንበት ሁኔታ አለ። ለንግድ ባንክም እንዲሁ እና ምንድነው ጣልቃ በመግባት ያንን ነገር ያስተካከልንበት ሁኔታ ነው የነበረው። በዚህ አመት ግን በዚህ በከረንሲ በዚህ በብር ለውጡም ተደግፎ እንደዛ አይነት ችግር የለም። የተወሰኑ አጫጭር ችግሮች ኖሩባቸውም ደግሞ ኢንስትሩመንት ኦልሬዲ አዘጋጅተናል። ባለፈው አመት በዛ ችግር ጊዜ ያዘጋጀነው ፕላትፎርም ስላለ አልፎ አልፎ ለአጭር ጊዜ የሚቸገሩ ባንኮች ከኛ እየመጡ ይበደራሉ። ኦቨርኦል ግን የባንኮች የሊኩዲቲ መጠን የሊኩዲቲ መጠን ባለፈው አመት ከነበረበት በእጅጉ የተሻለበት ሁኔታ አለ። በዚህ አመት በዛን ጊዜ የተወሰኑት ባንኮች ከተቀመጠው ስታንዳርድ በታች የሆኑበት ሁኔታ ሁሉ ነበረ። በዚህ አመት ግን አብዛኞቹ ከተቀመጠው ሊሚት በእጅጉ የተሻለ ደረጃ ላይ ስለሚገኙ በዚህ አመት እንደዛ አይነት ችግር የለም። የባንኮችም ኮንትሪቢሽን ያለበት ይመስለኛል። የራሳቸውን የኢንተርናል ካሽ ፍሎ ማኔጅ ያደረጉበት ትምህርት የተማሩበት ሁኔታም አለ። እኛም አስቀድመን እንትኑን ትምህርት ስላገኘንበት የተወሰኑ ለአጭር ጊዜ መፍትሄ የሚሰጡ ነገሮችን በዛን ጊዜ አዘጋጅተን ስለነበረ በዛ መልክ የሚመጡትንም ሰርቭ እናደርጋቸዋለን። ግን ኦቨርኦል ሲስተሙ የሊኩዲቲ ሲቹዌሽን በዚህ አመት በጣም ጥሩ ነው ማለት ጥሩ ሁኔታ ነው ያለው። በጣም አመሰግናለሁ። አቶ ፍቃዱ ድጋፌ የብሔራዊ ባንክ ምክትል ገዥና ቺፍ ኢኮኖሚስት፣ እንዲሁም አቶ መለሰ ምናለ በብሔራዊ ባንክ ሲኒየር የማክሮ ኢኮኖሚ አማካሪ እዚህ ስቱዲዮ ተገኝታችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ዙሪያ ለሰጣችሁን ሀሳብ በተመልካቹ ስም ከልብ አመሰግናለሁ። ተመልካቾች ከኢትዮጵያ ቴሌቪዥን ሲተላለፍላችሁ የነበረው የወቅታዊ ውይይት ዝግጅታችን በዚህ ተጠናቋል። ሁናቸው ታየ ነበርኩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።